ሰላም በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ የቀረብኩት ለ11ኛ ክፍል እንዲሁም ለዩኒቨርሲቲ ኢንትራንስ ኤግዛሚኔሽን ለምትዘጋጁ ተማሪዎች የሚሆን ኬሚስትሪ ዩኒት 4 ሪቪው ኤክሰርሳይዝ ፍሮም ዩር ቴክስት ቡክ ክፍል 2ን ከኩዌስችን ነምበር 24 እስከ ኩዌስችን ነምበር 29 ያሉትን ጥያቄዎችን አብረን እናያለን። ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ ሼር እያደረጋችሁ ኬሚስትሪን ከኔ ጋር መማር ትችላላችሁ። ባይ ዘ ዌይ በኢንሴንሻል ኤዱኬሽን ቲዩብ ላይ ማለት ነው ለዩኒቨርሲቲ ኢንትራንስ ኤግዛሚኔሽን ብቻ ሳይሆን ለዩኒቨርሲቲ ፍሬሽማን ተማሪዎች የሚሆን ጀነራል ኬሚስትሪ 10-12ን ከቻፕተር 1 እስከ ቻፕተር 8 ከነ ሪቪው ኤክሰርሳይዝ ሰርች አቅርቤላችኋለሁ። ቪዲዮዎቹን መመልከት ትችላላችሁ ማለት ነው። ወደ ትምህርታችን ንግባ። ኩዌስችን ነምበር 24 for the reaction between gaseous chlorine and nitric oxide, 2 mole of nitrogen monoxide react with chlorine gas give us 2 mole of nitrosol chloride. It is found that doubling the concentration of both reactants, that means chlorine and nitrogen monoxide ማለት ነው የናይትሮጅን ሞኖክሳይድ ወይም የናይትሪክ ኦክሳይድ እና የክሎሪንን ሞለኪል ኮንሰንትሬሽን የሁለቱንም ዳብል በምታደርጉበት ጊዜ ሬቱ ምን ይሆናል ማለት ነው። የሁለቱን ዳብል ስታደርጉ ሬት increase by a factor of 8 ማለት ነው በ8 እጥፍ ጨመረ። but doubling the chlorine concentration only double the rate የክሎሪን ግን ኮንሰንትሬሽን ዳብል በምታደርጉበት ጊዜ ሬቱ ዳብል ብቻ ነው የሚሆነው ማለት ነው። እና ጥያቄው what is the order of the reaction with respect to nitrogen monoxide ነው የሚለው። what is the order of the reaction with respect to nitrogen monoxide? ይህን ጥያቄ ለመስራት በመጀመሪያ ስቴትመንቱን በደንብ መረዳት ይጠበቅብናል ማለት ነው። እንዴት ነው? እዚህ ላይ rate which is equal to rate constant K times concentration of nitrogen monoxide the power of X times concentration of chlorine gas the power of Y ብትባሉ፣ ስለዚህ order of reaction with respect to nitrogen monoxide or nitric oxide and order of reaction with respect to chlorine እንፈልጋለን። ይሄን ለመስራት ቀላል ነገር ነው። ምንድነው ታደርጉት? doubling both the concentration of nitrogen monoxide and chlorine gas rate increase by a factor of 8 ማለት ነው። ሬቱ በምንድነው የጨመረው? በ8 እጥፍ ጨመረ። መቼ? ኢኒሻል ኮንሰንትሬሽን ኦፍ ናይትሮጅን ሞኖክሳይድን ምን ስናደርገው ማለት 2 ታይምስ ስታደርጉት 2 ታይምስ ኦፍ ኢኒሻል ኮንሰንትሬሽን ስታደርጉት የናይትሮጅን ሞኖክሳይድ፣ እንዲሁም ደግሞ ኢኒሻል ኮንሰንትሬሽን ኦፍ ክሎሪን የነበረውን 2 ታይምስ ኢኒሻል ኮንሰንትሬሽን ኦፍ ክሎሪን አድርጋችሁ ብትጠቀሙ ሬቱ ምን ሆነ ማለት ነው? 8 ታይምስ ኦፍ ዋት ሬት 1 ሆነ ማለት ነው። እዚህ ላይ የምታገኙት ሬት መጀመሪያ ከነበረው 8 እጥፍ ሆነ ማለት ነው። ስለዚህ ይህን ለመስራት ሌት ኢኒሻል ኮንሰንትሬሽኑ እንዳለ ይሄኛው ኢኒሻል ኮንሰንትሬሽን ይሄ ቢሆን ማለት ነው ኤክስ እና ዋይ መፈለግ ነው ዋና ዓላማችን። if the concentration of nitrogen monoxide 2 times of ኢኒሻል ብትጠቀሙ፣ እንዲሁም ደግሞ ኢኒሻል ኮንሰንትሬሽን ኦፍ ክሎሪን 2 times of concentration of what ክሎሪን 2 እጥፍ ብታደርጉ ሬታችሁ ምን ማለት ነው 8 times of rate 1 ሆኗል የሚለን። ግን አንድ ኢንዲኬሽን ነገራችሁ but doubling the chlorine concentration only የክሎሪን ብቻ ዳብል ስታደርጉ ሬቱ 2 ታይምስ ነው። የማለት የናይትሮጅን ሞኖክሳይድ ይሄንን ኮንስታንት አድርጋችሁ የክሎሪን ብቻ ዳብል ብታደርጉት ሬቱ 2 ታይምስ ነው የሚመጣው ማለት ነው። ሬቱ ስንት ነው ማለት 2 ታይምስ ብቻ ይመጣላችሁ። ያ ማለት ዳብሊንግ ኮንሰንትሬሽን ሬት ዳብል የሚሆን ከሆነ ሬቱን ዳብል የሚሆን ብቻ ከሆነ ማለት ነው። ለዚህ ኮንሰንትሬሽኑ 2 ታይምስ ስታደርጉት ሬቱም ራሱ 2 ታይምስ የሚመጣ ከሆነ to the power of x which is equal to the power of 1 እንደማለት ነው። ስለዚህ ኦርደራችሁ x which is equal to 1 መጥቶላችሁ ማለት ነው። ስለዚህ የናይትሮጅን ሞኖክሳይድ ኮንሰንትሬሽን ኮንስታንት አድርጎ የክሎሪን ግን ዳብል ሲያደርግ ሬቱ 2 ታይምስ ከመጣ ኦርደር with respect to ክሎሪን ስንት ነው ማለት ነው? 1 ነው ማለት ነው። ሬቱን ዳብል ኮንሰንትሬሽኑ ዳብል የሚሆን ከሆነ ኦርደሩ 1 ይሆናል ማለት ነው። ስለዚህ ይሄኛው ዳብል ሆኖ ሁለቱንም ግን ዳብል ስታደርጉ ሬቱ 8 እጥፍ ከሆነ ወይም 8 ታይምስ ከሆነ ማለት ነው ምን ይሆናል ማለት ነው? እዚች ላይ 8 ታይምስ ሬት 1 which is equal to what? K times 2 times of nitrogen monoxide
the power of x times 2 times of what concentration of chlorine እንደዚህ ቢቀመጥ ኦርደር ዊዝ ሪስፔክት ቱ ናይትሮጅን ሞኖክሳይድ ማወቅ ትችላላችሁ። ምክንያቱም የክሎሪን ኦርደሩ 1 እንደሆነ አውቀናል። ግን የሁለቱንም ኮንሰንትሬሽን ዳብል ስታደርጉ ኦርደሩ ወደ 8 ከፍሏ ማለት ነው። ይህ ማለት ሁለት ታይም ማለት 2 ታይምስ 2 ስታደርጉ 2 ታይምስ ዋት to the power of x ብቻ ይቀራቸዋል። ሌላው እንደነበረ ነው። which is equal to rate 1 የሚላቸው rate 1 በመጀመሪያው rate 1 ማካፈል ትችላላችሁ። which is equal to 8 ማለት ትችላላችሁ። ስለዚህ በ4 በ2 ይሄንን በ2 4 ይቀራቸዋል። ስለዚህ to the power of x which is equal to the power of 2 ይመጣላቸዋል። order of reaction with respect to nitrogen monoxide ግን ምን ይሆናል ማለት ነው 2 ይመጣ ማለት ነው። 2 ይሆናል ማለት ነው 2። ስለዚህ ወደ ጥያቄያችን እንግባ። A ላይ what is order of reaction with respect to nitrogen monoxide? It is 2. B what is the order of the reaction with respect to chlorine? It is 1. C what is the overall order of the reaction ነው የሚለን። overall order of reaction ሲሰሩ rate which is equal to K times concentration of nitrogen monoxide ኦርደሩ 2 ነው times chlorine እንደዚህ ኦርደሯ 1 ነው ያለው። ስለዚህ overall order of reaction ሲሰሩ እንደምታውቁት 2 plus 1 ማድረግ ብቻ መደመር ብቻ which is 3። ለዚህኛው 3 ነው፣ ለዚህኛው 1 ነው፣ ለዚህኛው 2 ነው። አሁን ላይ ቼክ ማድረግ ትችላላችሁ። ሬቱን ኮንሰንትሬሽን ዳብል ስታደርጉ የሁለቱንም ይሄኛው to the power of 2 ይመጣላችኋል፣ ያኛው ደግሞ to the power of 1 ይመጣል። ስንት ይመጣ ማለት ነው? ይሄ 8 ይሆነላችሁ ማለት ነው። 8 እጥፍ እንዲጨምር አድርጎታል ማለት ነው። ስለዚህ በዚህ አይነት መልክ መስራት ትችላላችሁ። question number 25 distinguish between order and molecularity of reaction ይላል። በኦርደር እና በሞለኪላሪቲ ኦፍ ሪአክሽን መካከል ያለውን ልዩነት ተናገሩ ነው የሚለን። what is order what is molecularity of reaction? እዚህ ላይ መናገር የምፈልገው ምንድነው ኦርደር ብለን የምንጠራው ምን ማለት ነው? order of reaction is the power to which the reactant or product concentration raised in the rate law expression. order ብለን የምንጠራው rate which is equal to ብላችሁ ካስቀመጣችሁ በኋላ rate constant k times a certain reactant A the power rise concentration of the power rise x times concentration of B the power rise y ሊሆን ይችላል። ስለዚህ x and y ብለን ጠራናቸው ፓወሮች ኦርደር ብለን ጠራቸዋለን። order of reaction are independent of stoichiometrical coefficient stoichiometrical coefficient ጋር ኢንዲፔንደንት ነው ዲፔንድ ያለው። ሁለተኛ order of reaction ብለን ጠራው determined by what experimental data በኤክስፐሪመንታል ዳታ ብቻ ዲተርማይን ማድረግ የምንችለው ነው። but molecularity ብለን የምንጠራው ግን molecularity of a reaction is the number of species that must be collide to produce product ፕሮዳክትን ፕሮዲዩስ ለማድረግ ኮላይድ የሚያደርጉት ስፒሺስ molecularity ብለን እንጠራለን። for instance ናይትሮጂን ሞኖክሳይድ ፕላስ ክሎሪን ብንል give us what? 2 mole of nitrogen monoxide plus chlorine give us 2 mole of nitrous chloride ይህን ፎርም ቢያደርግ ሞለኪላሪቲውን ስትናገሩ ፕሮዳክት ላይ ዲፔንድ ባይሆንም እንኳ ሪቨርሲብል ከሆነ ይሆናል ይችላል። በሁለቱም በኩል ማለት እንችላለን። ግን በዚህኛው ስትወስዱት you have 2 mole nitrogen monoxide and 1 mole chlorine ጋዝ አላችሁ። ሶ ሞለኪላሪቲው ዳይሬክት 3 ብላችሁ የምትጠሩት 2 plus 1 3 ሞለኪላሪቲ ያለው ማለት ነው። ወይም ትራይ ሞለኪላር ብለን እንጠራዋለን። ይህኛው ዲፔንድስ ኦን ኮኤፊሺየንት ኦፍ ሪአክሽን ወይም ስቶይቺዮሜትሪካል ኮኤፊሺየንት ጋር ዲፔንድ ሆና ማለት ነው። ስለዚህ በኤክስፐሪመንታል ዳታ ሳይሆን ሜጀር የሚደረገው አማውንት ኦፍ ስፒሺስ ቱ ቢ ኮላይድ ኤንድ ፎርም ፕሮዳክት የነሱን ዝርያዎቹን የምንናገርበት ብዛታቸውን የምንገልጽበት ሞለኪላሪቲ ተብሎ ይጠራ ማለት ነውና ዲፈረንሳቸው ይሄ ነው ማለት ነው። question number 26 explain the difference between endothermic and exothermic reaction. endothermic reaction ምንድነው? exothermic reaction ብለን የምንጠራቸው ልዩነታቸውስ ምንድነው ነው? በመጀመሪያ endothermic እንውሰድ። from the name what you understand endo means gain of what? thermic means this heat. endothermic means a types of reaction that gain heat in order to produce product ፎርም ለማድረግ
ሂትን ጌን የሚያደርግ ኢንዶተርሚክ ሪያክሽን ብለን እንጠራለን። አሱም ሰርቴን ሪያክሽን ብትወስዱ ሪያክታንት ኤ ሪያክት ዊዝ ቢ ጊቭስ ፕሮዳክት ፒ ቢሆን እዚህ ላይ ኢኒሻሊ ኮንሰንትሬሽን ኦፍ ኢነርጂ ኦፍ ኤ ፕላስ ቢ ስሞለር ቫልዩ ይኖረዋል። አፍተር ጌን ሂት የሚያደርገው ኢንክሪዝ ያደርጋል። ፋይናሊ ከኮምፕሌክስ በኋላ ወይም ከትራንዚሽን ስቴት በኋላ ዲክሪዝ ያደርግና ፕሮዳክት ፎርም ያደርጋል። ችኛቱ የምትመለከቷት ሂት ኦፍ ሪአክታንት ትባላለች። ይሄኛው ደግሞ ሂት ኦፍ ፕሮዳክት ነው፣ ምክንያቱም ይሄኛው ኢነርጂ ስለሆነ። ስለዚህ ችኛቱ ቼንጅ ሂት ኦፍ ሪአክሽን እንላታለን። ዛት ሚንስ ሂት ኦፍ ፕሮዳክት ማይነስ ሂት ኦፍ ሪአክታንት። ሂት ኦፍ ሪአክሽን ፎር ኢንዶተርሚክ ሪአክሽን ማለት ነው ግሬተር ዛን ዜሮ ይመጣል። ቢኮዝ ሂት ኦፍ ፕሮዳክት ማች ግሬተር ዛን ሂት ኦፍ ሪአክታንት። ይሄ ኢንዶተርሚክ ሪአክሽን ነው። ኢንዶተርሚክ ሪአክሽን በሁለት መልክ ሪፕሬዘንት ታደርጉ ትችላላችሁ። ለምሳሌ ኤ ፕላስ ፒ ጊቫስ ዋት ፕሮዳክት ፒ ከሆነ በሪአክታንት ሳይድ ኤ ፕላስ ፒ ብላችሁ ፕላስ ሂት ጊቫስ ፕሮዳክት ፒ፣ ይሄ ኢንዶተርሚክን ይገልጽልናል። ኦር ኤ ፕላስ ፒ ጊቫስ ፕሮዳክት ፒ ኤንድ ሂት ኦፍ ሪአክሽን ግሬተር ዛን ዜሮ ኦር ፖዚቲቭ ቫሊዩ ከሆነ ኢት ኢዝ ኢንዶተርሚክ ሪአክሽን። ኤግዞተርሚክ ሪአክሽን ብለን የምንጠራው ደግሞ የዚህኛው ተቃራኒ ነው። ኢኒሻሊ ኢነርጂ ኦፍ ሪአክታንት ማች ግሬተር ዛን ፕሮዳክት አፍተር ሉዚንግ ሂት ኤግዞ ሚንስ ሪሊዚንግ ማለት ነው። ተርሚክ ኢት ኢዝ ሂት አፍተር ሉዚንግ ሂት ኢት ፎርም ፕሮዳክትን በዚህ ፎርም ያደርጋል። ሶ ሂት ኦፍ ሪአክታንት ዚስ ዋን ኢዝ ሂት ኦፍ ሪአክታንት but this one is heat of product, and the change this one is heat of reaction. Heat of reaction which is equal to heat of product minus heat of reactant, but heat of reactant is much greater than heat of product, then heat of reaction less than zero. ይሄ ኤግዞተርሚክ ሪአክሽን ብለን እንጠራዋለን። ስለዚህ ኤግዞተርሚክ ሪአክሽን ላይ በዛ መልክ ሲገልጹት ሁለት አይነት መንገዶች ይኖሩታል። ልክ እንደዛኛው ኤ ፕላስ ቢ ጊቭስ ፕሮዳክት ፒ ፕላስ ሂት ማለት ትችላላችሁ። በፕሮዳክት ሳይድ ሂት ታደርጉ ኤግዞተርሚክ ነው። ኤንድ ኦልሶ ኤ ፕላስ ቢ ጊቭስ ፕሮዳክት ፒ ኤንድ ሂት ኦፍ ሪአክሽን ሌስ ዛን ዜሮ፣ ይህን አይነት ማለት ነው። ሶ ዲፈረንሳቸው ይህን ይመስላል፣ ኢንዶተርሚክ ኤንድ ኤግዞተርሚክ ሪአክሽን። ኦኬ ዋተር ፔስቶ ዩኒሞለኪላር ሪአክሽን ራይት አን ኤግዛምፕል ኦፍ ሰች ሪአክሽን ነው የሚለን። ፔስቶ ዩኒሞለኪላር ሪአክሽን ብለን የምንጠራቸው ምን አይነት ሪአክሽኖች ናቸው? ፔስቶ ዩኒሞለኪላር ሪአክሽን ሁለት ኤግዛምፕሎችን በመጀመሪያ ሰጣችኋለሁ። ከዛ በኋላ እንዴት እንደሆነ ሁኔታውን እናያለን ማለት ነው። ፔስቶ ዩኒሞለኪላር ሪአክሽን ኤግዛምፕሎችን ብትወስዱ ሃይድሮላይሲስ ኦፍ ኢታይል አሴቴት ዊዝ ወተር ማለት ነው። ኢታይል አሴቴት ወይም ኢስተር፣ ሃይድሮላይሲስ ኦፍ ኢስተር with the presence of water ቢሆን ማለት ነው ፕላስ water in the presence of acid catalyst ምን ፎርም ያደርጋሉ? ካርቦክሳይሊክ አሲድ አር ካርቦን ዳይኦክሳይድ OH ፔስቶ የሚሆን ነገር ለመረዳት ከፈለጋችሁ ፕላስ ዋት አልኮሆል ይሄን አይነት ፎርም ይሰጣሉ። ይሄ እንደ አንድ ኤግዛምፕል ወስጫለሁኝ። ግን ዋናው ነገር ምንድን ነው? ፔስቶ ዩኒሞለኪላር ብለን የምንጠራው እዚህ ላይ the reaction are biomolecular reaction ስትመለከቱ you have one molecule and also other molecule water molecule ሁለት ሞለኪውሎች አሉ። ግን biomolecular ሆኖ but are to be found what a first order ነው። first order reaction ይሆናል። ሁለት ሞለኪውሎች አሉት ግን ሬት ኦፍ ሪአክሽኑ ፈርስት ኦርደር ይሆናል። ፔስቶ ዩኒ ሞለኪላር ተወርዛል። ሞለኪላሪቲው ሁለት ሞለኪሎች ነው የሚይዘው። አሁን ለምሳሌ ኢስተር ሞለኪል እና ዘይ ወተር ሞለኪል አላቸው። ሁለት ሞለኪሎችን ይዟል። ግን ሬቱን ሲገልጹ ሬት which is equal to concentration rate constant k times what concentration of a certain ester compound ሊሆን ይችላል። እዚህ ላይ ብቻ ዲፔንድ ይሆናል። but concentration of water ላይ ዲፔንድ አይሆንም። የፈለጋችሁትን አማውንት ብትጨምሩ የወተርን አማውንት ሬት ኦፍ ሪአክሽኑ አይጨምርም አይቀንስም። የኮንሰንትሬሽን ኦፍ ወተርን ሲቀንሱ ብትጨምሩ ሬቱ ግን ዲፔንድ የሚሆነው ኮንሰንትሬሽን ኦፍ
ኢስተር ላይ ከሆነ ይህን አይነት ሪያክሽን ወይም አንደኛው ሞሌኪል ላይ ብቻ ዲፔንድ የሚሆን ከሆነ ወተር ላይ አልጻፍኩትም። ለምን የሱ ላይ ልክ እንደ ዜሮ ኦርደር ወይም እንደ ዜሮ ነው የተቆጠረው ማለት ነው። ይህን አይነት ሪያክሽን ፔስቶ ዩኒሞሌኩላር ሪያክሽን ብለን እንጠራዋለን ማለት ነው። ጀነራሊ እዛ የምነግራችሁ ፍሮም ዲስ ሪያክሽን ኤክስፐሪመንታሊ ኦብዘርቭ የተደረገው ምንድን ነው? ዘ ፈርስት ሪያክሽን ዚስ ዋን ይሄኛው ሪያክሽን ላይ ሁለት ሪያክሽኖች ነው የምሰጣችሁ። ምን አለ ዘ ኮንሰንትሬሽን ኦፍ ወተር ወይም አማውንት ኦፍ ወተር ማች ግሬተር ዛን አማውንት ኦፍ ኢስተር ቢሆን ሬቱ ግን ዲፔንድ የሚሆነው ኢስተሩ ላይ ብቻ ከሆነ ሰች ካይንድስ ኦፍ ሪያክሽን ፔስቶ ዩኒሞሌኩላር ሪያክሽን ባል ሁለት ሞሌኩላሪቲ ኑሮት ግን ፈርስት ኦርደር የሆነ ፔስቶ ዩኒሞሌኩላር ሪያክሽን ባል ሌሎችም አሉ ማለት ነው። ስፔሻሊ ሃይድሮላይሲስ ኦፍ ወተር ሃይድሮላይሲስ ሪያክሽን ማለት ነው። ከግሉኮስ ጋር ሊሆን ይችላል። እነሱ አይነት ሪያክሽኖች ምንድናቸው ማለት ነው? ፔስቶ ዩኒሞሌኩላር ሪያክሽን ብለን እንጠራለን ማለት ነው። እና መልሳችሁ ይሄን ይመስላል። ኤግዛምፕሉም የነገርኳችሁ ነው ማለት ነው። ኩዌስችን ነምበር 28 what are clock reaction? ክሎክ ሪያክሽን ብለን እንጠራው from the name what you understand ይሄ ለየት ያለ ሪያክሽን ነው። ባይ ዘ ወይ በፋክተር ምክንያት የሚቀያየር ነው ይሄኛው። ክሎክ reaction are reaction in which the reaction rate can be influenced by what? A factor such as what? Temperature, pressure, volume, concentration. በእነዚህ ፋክተሮች ብቻ ኢንፍሉዌንስ ሲሆን የተለያየ ከለርን ያሳያል፣ የተለያየ ፕሮዳክትን ፎርም ያደርጋል። በቃ ኦን ኦፍ ነው የሚሆነው ማለት ነው። ስለዚህ ፐርማነንት የሆነ ፕሮዳክትን ፎርም ማድረግ አይችልም። ስለዚህ ይህን አይነት ሪያክሽን ክሎክ ሪያክሽን ብለን እንጠራዋለን ማለት ነው። ስለዚህ ቫሪያብል ላይክ ዋት ዲው ቱ ዘ ፕሬዘንስ ኦፍ ቫሪያብል ቴምፕሬቸር፣ ፕሬሸር፣ ቮሊዩም፣ ኮንሰንትሬሽን እነዚህ አይነት ነገሮች ወይም ካታሊስት ሊሆን ይችላል። እነዚህ ነገሮች በሚኖርበት ጊዜ ምን ይሆናል ማለት ነው? ፕሮዳክቱ እንደፈለገ የተለያየ ከለር ያሳያቸዋል። ስፔሻሊ አዮዲን ማለት ነው። አዮዲን ስለዚህ በእነዚህ ፋክተሮች የተለያየ ቪዚብል የሆነ ከለር ያሳየናል እና በዚህ ምክንያት ክሎክ ሪያክሽን ብለን እንጠራዋለን ማለት ነው። እንደ ኤግዛምፕል እንወስደው አዮዲን ነው ማለት ነው። አዮዲን ኦኬ። ኩዌስችን ነምበር 29 ላስት ኩዌስችን ነው። ዘ ኮንሰንትሬሽን ኦፍ during a reaction of what? The types A plus 2B give us product B. Change according to the data in the table. የሆነ ቼንጆች እናያለን። Time in minutes. You have in 1 minute concentration of A 0.317 መጥቷል። In 5 minutes you have 0.229 መጥቷል። In 10 minutes you have 0.169 መጥቷላችኋል። In 50 minutes 0.130 መጥቷላችኋል። 25 ሚኒት ላይ ደግሞ ይሄን አይነት ነምበሮች ተሰጥቷቸዋል። ዋናው ዊዝ ኢንክሪዚንግ ታይም ኮንሰንትሬሽኑ ዲክሪዝ እያደረገ የሚመጣው ማለት ነው። ቢኮዝ ኮንሰንትሬሽን ኦፍ ሪአክታንት ዲስአፒር ያደረገ ፕሮዳክትን ፎርም ስለሚያደርግ ነው። እና ጥያቄው ምንድነው? እዚህ ላይ የተጠየቀው ጥያቄ ቤዝድ ኦን ዘ ኢንፎርሜሽን ጊቨን ዘ አባቭ ቴብል መጀመሪያ ያሳያችሁ ቴብል ካልኩሌት ዘ አቨሬጅ ሬት ኦፍ ሪአክሽን ኤንድ ፕሎት ኤ ግራፍ ኦፍ ሬት ኦፍ ሪአክሽን ነው የሚለን። አቨሬጅ ሬት ኦፍ ሪአክሽን መስራት እንችላለን። ቀላል መንገድ ነው። እዛ የሚሰሩት ምን ታደርጋላችሁ? አቨሬጅ ሬትን ለመስራት ስትፈልጉ ሬት which is equal to change in concentration of A over what? change in T ነው የምታስቀምጡት። ኔጌቲቭ ሳይን ነው የምናስቀምጠው ምክንያቱም ዲክሪዝ እያደረገ ስለሚመጣ ማለት ነው። ኦኬ የዚህ ጥያቄ ሬቱን ለመስራት ማለት ነው ምን ማድረግ አለብን? ሬት 1 ብላችሁ የምትሰሩት እንዴት ነው? የሁለቱን ብቻ መጠቀም ትችላላችሁ። ሬት 1 which is equal to change in concentration of A over what? change in T ማለት እንችላለን። ይህ ማለት 0.229 minus 0.317 divided by time what? 5 minus 1 which is equal to 0.022 አገኘ ማለት ነው። ለሁለት እንጂ R1 ማለት ነው። R1 0.022 አግኝተናል። R2ንም እንደዚህ መስራት ይችላልላችሁ። R2 እና እንታረጋላችሁ ማለት ነው። ይህችኛይቱን ኮንሰንትሬሽን ወይም A5 እና 10 ያለበት ማለት ነው። ሁለቱን መጠቀም ይችላልላችሁ። 0.169 minus 0.229 divided by what?
10 ማይነስ 5 ማድረግ ይችላላችሁ። እዛ ደግሞ የምታገኙ ቁጥር 0.012 ይሆናል ማለት ነው። ለቀጣይ ደግሞ 0.69 እና 0.13 እንሰራላችሁ። ኔጌቲቭ ነው የሚመጣላችሁ፣ ግን ኔጌቲቭ የሚያሳየን ዲስአፒራንስ ኦፍ ሪያክታንት የሚሆን ነገር ነው። ስለዚህ ለቀጣይ የምትሰሩ ምንድነው ሬት 3 ትሉና እናደርጋላችሁ 0.130 ማይነስ ዋት 0.169 ዲቫይድ ባይ ታይምስ 10 እና 15 ትወስዳላችሁ። ስለዚህ 15 ሲቀነስ 10 አድርጋችሁ ተጠቀሙ። ያ ማለት 0.00 ዋት 78 ታገኛላችሁ። ከዛ እያለ ይቀጥላል ማለት ነው። በዚህ አይነት መልክ ሌሎችም ከሰራችሁ በኋላ የምታገኙት ቁጥር ላሳያችሁ። ሬት 1 you have 0.022 ሬት 2 0.012 ሬት 3 0.0078 ሬት 4 ማለት ሬት 4 ምላችሁ ይሄ ሬት 1 እችኛይቱን ከዚህ ጋር ሬት 2 እችኛይቱን ከዚህ ጋር ስታይ ሬት 3 ይሄንኛውን ከዚህ ጋር ስታገኙት ሬት 4 ፋይናሊ ሬት 5 ነው የሚኖራችሁ። ሬት 4 ላይ እንደሚኖራችሁ 0.0039 ታገኛላችሁ። ሬት 5 ደግሞ 0.0019 ታገኛላችሁ። እነዚህ ሬቶች ናቸው። ዋና ጥያቄያችን ምንድነው? ግራፉን ስሩ ነው የሚለን። ስለዚህ ሬት ቨርሰስ ዋት ታይም መስራት አለብን። ሬት ቨርሰስ ታይም ግራፉን መስራት አለብን ማለት ነው። እንደዛ የሚያዘን። ስለዚህ እነዚህ ቁጥሮች ተጠቅመን ግራፉን እንዴት ነው የምናደርገው ማለት ነው። እቺኛይቱ ግራፍ እንደዚህ ብትወስዱ ሬትን በዚህ በኩል ታስቀምጣላችሁ። የነገርኳችሁ ሬት ፍሮም ስሞለር ቱ ሃየር ማለት ነው፣ ከትልቁ ወደ ትንሹ። ታይሙ ደግሞ በተቃራኒ ይሆናል ማለት ነው። ምክንያቱም ታይም እና ሬት ኢንቨርስሊ ፕሮፖርሽናል ስላላቸው ማለት ነው። ስለዚህ ከትልቅ ወደ ትንሽ ስታደርጉ ግራፉ ቶታሊ በዚህ በኩል ታይም ተጠቀሙ። ከ5 ይዛችሁ እስከ 40 ያለውን ታይም ተጠቀሙ ማለት ነው። ስለዚህ ግራፉ በዚህ አይነት መልኩ ይመጣላችሁ። ዲክሪዚንግ ግራፍ ነው። እንደዚህ አይነት ግራፍ ይመጣል ማለት ነው። ቼኪት። ለእናንተ ግራፍ ብዙ የሚከብድ አይደለም። ኦኬ፣ ለዛሬ ዛሬ በቃና ቸር ሰንብቱ።